እንደምናችሁ ተመልካቾቻችን፣ ያ እንግዲህ የምናነባቸው ነገሮች ናቸው። ከዚህ ጋር ስንጀምር ኒክሎሌ መቻል ሚዛን ይላል። ያለ ምክንያት መቆም ክልክል ነው ይላል። እዚህ ጋር ያው ደራሲው ከስዩም ገብረ ሕይወት ይባላል። እዚህ ጋር ደግሞ እፎይታ የሚል መጽሐፍ አለ። ያው እንግዲህ በፊልሙ ላይ አይታችሁ ሊሆን ይችላል። ዘ ካውንት ኦፍ ሞንቲ ክሪስቶ የሚለው የፊልም ነው። ደራሲው አሌክሳንደር ዱማስ ይባላል። እዚህ ጋር ደግሞ የተመስገን ደሳለኝ የፍትህ መጽሔት በሐምሌ 2011 የወጣው ነው። እንደምታያት እርግቧን ተላይ የዶክተር አብይ አህመድ የመጀመሪያ መጽሐፍ ርዕስ ይታያል። ያው ከእርግቧ በስተጀርባም የዶክተር አብይ ምስል ይታያል። በስተጀርባ ደግሞ የአለማየሁ ገላጋይ ውልብታ የሚል መጽሐፍ ማስታወቂያ ነው። በገበያ ላይ ውሏል ይላል። እዚህ ጋር እንደምታዩት ደግሞ አጼ ምኒልክ ናቸው። አባዳኛው ላይ ተቀምጠው ነው። ይህም መጽሐፍ በገበያ ላይ ውሏል ይላል። የአዲስ አበባ ጉዳይ ነው የሚለው ርዕሱ። ያው እንግዲህ ደግሞ አዲስ ይስማዕከ ወርቁ አዲስ መጽሐፍ አውጥቷል። እሱንም እንድታነቡት እንመክራችኋለን። ርዕሱ ደህንነቱ ይላል። ዋጋው 120 ብር ነው። እንግዲህ ገዝታችሁ አንብቡት ብለን እንመክራለን። ስለተከታተላችሁን እናመሰግናለን።